عند يتوانا جواتا نبرن بزي اغاتامي تموكرو الله بسلك نو ميتوانو ازيو امبروفايز تدرغو نو تموكرو الله حسابو لنغر نغري حسابون مساله عند يونيفرسيتي متاستمرات لج علچ በአጋጣሚ ደግሞ የሜዲሲን ተማሪ ናት 7 አመታትን ያስተማርካት ነው የምትገኘው ገንዘብህን ላብህን አንጠፍጥፈህ የምታገኘው ገንዘብ በየወሩ ትልክላት አለ ያቺ ልጅ ትምርቷ ላይ ትኩረት አድርጋ 7 አመቱ ይደርሳል በዛ 7 አመታት ውስጥ በጣም ብዙ ገንዘብ ነው ያወጣው በአጋጣሚ ደግሞ ብዙ ገንዘብ ያለ ሰው አይደለም ነገር ግን የምታገኛትን ገንዘብ በየወሩ ትልክ ነበር لك يممرك او كنسيدرز دنجت سلك يدور لهنا لجيخ كزاري 3 عامات بفيت تمرت اقوم عليك انت يمرقاتون كان يتبك نو اينن دان نغر فرتن يميل دنجت هاي سلك يدور لنا ينغرو حسبو بتام بزو غنزب نبرتن اطفتال غنزب يله يعني غنزب بمولو لجي لاي نبر انفست يارك لجي جن يمرقات كان أسافر هالج سلكو يدور ألو عبيد كيت ماشي ها انديت سوستام اسمع والله هذا كسوس تامت بفيت يا قومش لجي يعني هونو لمنات نغروني منبر يعني كله مكراچي سقاين ايچي ساوند تون لين بي سن تبر غف غفي اهو نو مينغرني يدستوان كن يا بابوان كن ساسب ستطبق اهو نو مينغرني በጣም አዝናለሁ አዝናለሁ በጣም ለማንኛውም ለኢንፎርሜሽኑ አመሰግናለሁ እሺ እስኪ ደግሞ አረጋግጥ ሃሎ الو بيبي يثني ያለሽው ግራጁዌሽኑ የፊታችን ቅዳሜ አይደለ እንዴ አ አሁን እኮ ከምትማሪበት ዩኒቨርሲቲ ተደውሎ 3 አመት ሆኗታል ካቋረጠች ብለውኛል من نو بيبي من عالكوش من عرقوش من بدلكوش يا تفاوت نقرال اني نورو ان يكلكلكوش نقرال بتام نمال تسفاين بمولو اجلم شوك برانين بمولو اتفاين አሁን ማምን ምክንያት ያስፈልጋል በቃ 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 እሺ ለማንኛውም ቤትሽ ተመለሽ ቤትሽ ተመለሽና ሌላ አማራጭ እንፈልግ ያው እንቺን ደግሞ ማጣት አልፈልግም መከራይን አይቼ ያሳደኩሽ ልጅ አንቺን ላጣሽ ለማልፈልግ ቤትሽ ባስጨቆይ ተመለሽ እሺ ዳግመኛ አልደውልም በነገው ለት ቤት እንድትገቢ thank you baby በቃ አሁን ምንም ማልቀስ አያስፈልግም ድሮ ነበር አሁን ወደ ቤትሽ ተመለሽ በቃ ሁሉም ነገር ዝግጁ ነው በፍቅር ቀበልሻለሁ ቤቱ ቤትሽ ነው ሌላ አማራጭ እንፈልጋለን በቃ እሺ በቃ
هاي للجوتشي هناتم للجوتشي هناتم كربنا برقت هنا قربي هون كن بند زين سميت نوم التانا قرب ولجي بتو كذي بلد لا I don't want to lose her يب لا تحتال فلق ما هاو واو كياتم لجوتشي بتاهم كربيناتشو نيم كرباتشوني አባታችን አዘነ ብለው ሲያስቡ የሚወስዱት እርምጃ ማወቅ አይቻለም እንዳዘን እንድበሳጭ አይፈልጉም ምን ተበቅኩ መሰለ በጣም የምትበሳጭ የምትናደድ ነበር ይመስለኝ በፍጹም እኔ አልበሳጭ ይመስለኛል ካንድ አራት ነው አምስት አመት በፊት ልደተ ሲከበር ሚዲያ ላይ እየሰማው ነበርና ይመስለኛል በሀገር ፍቅር ቦታ ላይ ይሁን ብቻ ሌላ ቦታ ላይ የሆነ የልደት ዝግጅት ተደርጎልህ ነበርና አልተደረገም አልተደረገልኝ ቤት ውስጥ የነበረው የሻማ መብራቱ ብቻ ቤቴ ሻማ ያበሩልኛል ልጆቼ የሆነ ነገር ገዝተው ይመጣሉ በቃ ወይ ጧት ተነስተው ገና ሳልነቃ ሃፒ በርዝዴ ይላሉ ሻማ መቼ ነው ልደትህ ግን መጋቢት 27 ኦ አልፏል መጋቢት 27 ነው ለማንኛውም አልፏል ግን እንኳን ተወለድክ ታንክ ዩ ታንክ ዩ ያኔ ነበር ልናገኘህ ነበረው የ كيك متوال يلدت كيك اوكي ثانك يو فيري ماتش يو وداوم سجنالو ماشي بزي غابيت ميازيا غنبوت انغدي اهو تنعتنا نو ادل نو اهود نو 27 كودت تور بوحالا مالت غا يعني نبر لنا غني ينبرو كاستاوسكم يعني نبر ياورنا نو انت نو يعني نبر شي اهون كيك تزغايتوال تزغاشتال كذا بفيت كن اني ثواني ترب قبالالو ربقا اه انا سلانچين ستسرو ني بيلا نبر غوربيت نبر اوكي يس سلانچي سرابت ينبرو بيت غوربيت غوربيت اوكي انا جرا يغاغركم ما متالاتو ني نبر اوكي ميلينيوم غيزي معناتنو ميلينيوم اكبابي 2000 لا سلازي سلانچي بمسراتو سلانچي باي سرا نورو اني زاري كانتا كا زي متچي لدتنم انا كبرم نبره بنغراچ لاي والتا تيليفزيون نا يزاجاجله ثانك يو والتا ثانك يو ثانك يو والتا اند ذا ستاف اوكي ثانك يو انا ليلو دمو ارتست كيرو سايلس لاسي مان نو بلو بيتايقوي اندنيا يميلينيم دايركتر يميلينيم يالون نغر تاوقال فاميلينيم ሄዶ የሚጠይቀው ሄዶ የሚጠይቀው ባራተኛ ከሚጠይቁት ውስጥ ነኝ ከሚጠይቁት አይ ስለ ጋሽኪ ዛሬማ ስለአንተ እሺ ባራተኛ ደረጃ ቤተሰብ ማን ነው በቃ ቤተሰብ መቅረጽ ከተባለ ሄዱና ኪሮስ ኃይለ ስላሴ ቤት ቤተሰብ እንዴት እንደሚቀረጽ ተማሩ የሚባልበት የቤተሰብ በጣም ጥሩ ምንም ጥያቄ የለውም በኢትዮጵያ ኪነጥበብ ውስጥ ሌጀንድ የሚለውን ቃል እምንተከምባቸው በጣም ጥቂት ተዋናያን ናቸው ወይም ጥቂት የኪነጥበብ ሰዎች ናቸው ለሱ ደግሞ ጋሽ ኪሮስ ኃይለ ስላሴ የሚገባው ሰው ነው በቲያትር በራዲዮ ተከታታይ የቴሌቪዥን ድራማዎች እንዲሁም በሲኒማው እንዲሁም በመድረክ አስተዋዋቂነት በብዙ የኪነጥበብ ምዕራፎች ላይ ስኬታማነትን ማሳየት የቻለ ድንቅ አርቲስት ነው ከዚህም በተጨማሪ ደግሞ ቃለ መጠይቅ ላይ በነገራችን ላይ የዛሬውን ቃለ መጠይቅ ጨምሮ ከዚህ በፊትም ባደረጋቸው ቃለ መጠይቆች ላይ በብዛት ወጣቶች እንዲማሩ ማድረግ የሚችል በብዛት ሲኒማው እንዲለወጥ ማድረግ የሚችል ከዚህም በተጨማሪ ስለ ሲኒማ ደግሞ ጥልቅ እውቀት አላቸው ከመላቸው ሰዎች መካከል አንዱ ነው እኔም በግሌ በጣም አክባሪ ነኝ ጋሽ ኪሮስ ታንኪ እሺ ጊዜው ቢረፍድም ተገናኝተናል ጋሽ ኪሮስ ያው እሱ በፈቀደው ቀን ተገናኘን አዎ እነት ነው ያው ያንኔም ደግሞ ቤተሰብ መጠየቅ አለብኝ እያልከኝ ነበር አዎ እነት ነው ወደ መቀሌ አካባቢ አመርተ ነበር አዎ ወደዛ መሄድ ነበርብኝ
በዛ ምክንያት ነው እንግዲህ አሁን እንት ነው ያልነው እንድንገናኝ የበቃ ነው። እንግዲህ እግዚአብሔር ፈቀደው ዛሬ እንድንገናኝ ነው ማለት ነው። እውነት ነው። ያው ቀደም ሲል እያነሳነው ነበር የመጨረሻ ጥያቄም ነው እንግዲህ ሰሞኑን ጉማ ላይ ተሸላሚ ሆነሃል የህይወት ዘመን ተሸላሚ በሚል ዘርፍ የዘንድሮ አመት የጉማ ዋርድ ተሸላሚ ነህ። በርግጥም ከዚህ በላይ ክብር የሚገባ ሰው ነህ። በሰራቸው የኪነ ጥበብ ስራዎች የሚገባ ነው ብያስባለሁና ምናልባት ስሜት ምንድነው የሚለውን ጥያቄ ነው የመጨረሻ ጥያቄ የሚሆነው። ይገባኛል አይገባኝም የሚለው አርጊመንቴሽን ውስጥ መግባት አልፈልግም። ምክንያቱም ጀኑዊን ሆነን ካወራን እውነት ለመናገር ከኔ በላይ ብዙ ያገለገሉ ባለሙያዎች አሉ። እንግዲህ ምናልባት የኔ በአይን እይታዬ ምክንያት ካሁን በኋላ ብዙ ላልሰራ ስለምችል ለስካሁኑ የተበረከተልኝ ሽልማት ነው ብዬ ሳስብ እሺ ተገቢ ነው። በተረፈ ግን ከኔ በላይ ብዙ ያገለገሉ በተዋናይነቱም በደራሲነቱም በአዘጋጅነቱም በገጣሚነቱም ብዙ ሰዎች አሉ። እኔ አሁን ያሁኑ 9ኛው የጉማ ፊልም አዋርድ ነው። በ8ቱ እነማን እንደነበሩ ብዙም እንትና አለልም እንጂ አሁን ለምሳሌ ጌትነት ነዋለ ሊሸለም የሚገባው አስታጥቄም አለ በድርሰትም በጥናትም በምንም ተፈሪ ዓለም አለ። ወዲህ ወደ አገር ፍቅር ከመጣን ደግሞ አብራራ አብዶም አለ። በውዝዋዜ በዘፈን በትወና ብዙ ያገለግላል። አበበ ተምትም አለ። ብዙ ሰዎች አሉ በየቦታው እና እኔ ከነሱ ቀድሞ መሸለም ያለበት ባለሙያ ነኝ ብዬ አላምንም። ለ40 ምን ሩብ ጉዳይ ነው ምናምን ጉዳይ ነው ያገለግልኩት በኢትዮጵያ ኪነ ጥበብ ውስጥ ከሰራሁት ይልቅ ያልሰራሁት ይበልጣል። ብሮድካስት ዘርፉ ላይ ሁለቱ ላይም አለ። ስለዚህ ይገባሃል ነው ይሄ ክብር። ምንም ጥያቄ የለውም። ምናልባት እነኝ አውፍረውብኝ ይሆናል የመሸለሙን ክራይቴሪያ አዳብረውት ይሆናል ብዬ አምናለሁ። ስለዚህ ይገባሃል ብሎ ከሰጡኝ ታንክ ዩ ብሎ መቀበል ነው ለፈልጌ ነው። ምንም ጥያቄ የለውም። ከዚህ በተጨማሪ ደግሞ በቃ እስካሁን ድረስ ስታወራ በዚህ ቃለ መጠይቅ ላይ ውስጥ የሆነ ጥበብ ይነበባል። እስካሁን ድረስ ምታወራበት ስሜት ተመሳሳይ ነው ድሮ ላይ ከመታወራበት። በቃ ስለ ጥበብ ያለ ፍቅር የሚገርም ነው። ይሄንንም ሌሎች ሰዎችም በተመሳሳይ ብለውታልና ለማንኛውም 40 አመታት ያክል በኪነ ጥበብ ውስጥ አገልግለሃል። በ40 አመታት ጉዞ ውስጥ ያለከው የኪነ ጥበብ ዘርፍ የለም። በተመሳሳይ ኪነ ጥበብ ደግሞ ሲተነተን ብዙ ነው አይደለ? ጃነሩ ዘውጉ ብዙ ነው። በቴሌቪዥን በብሮድካስት ዘርፉ በራዲዮ ዘርፉ ላይም በጣም ብዙ አለ። ይሄ ነገር በሙሉ የህይወት ዘመን ተሸላሚ ብትሆን በጣም ያንሳል። እውነት ለመናገር እኛ ሀገር ትልልቅ ምንላቸው ናሽናል ሽልማቶች የሉም። ለምሳሌ ህንድ ላይ ቦሊውድ ላይ በተመሳሳይ ናሽናል አዋርድ አለ። በጣም አንጋፋ ሲሆኑ ተዋናያን የኪነ ጥበብ ሰዎች ይሸለማሉ። አሜሪካም በተመሳሳይ ሆሊውድ ላይ አንድ ዘርፍ አለ እንደዚሁ የህይወት ዘመን ተሸላሚ ብቻ ሳይሆን ሌሎች ዘርፎችም ጭምራሉትና በዛ ደረጃ ያለ ሰው ነህ። ለማንኛውም እኛም ከልብ ከልብ ነው እናመሰግነው እግዚአብሔር ያክብርልን። ለማንኛውም መጨረሻ ላይ ግን በህይወት ዘመን ውስጥ ምታመሰግናቸው እከሌ መመስገን አለበት እከሌ ለኔ ጥሩ አስተዋጽኦ ነበረው ምትላቸው ሰዎች ካሉ ምታመሰግንበት ጊዜ ይኖር በሚል ነው። መጨረሻ ላይ ማመስገን የምትፈልገው ሰው ካለ ብየን ሰው ሳይሆን እንደ ሰው ከድንግል ማርያም ተወልዶ አብ ወልድ መንፈስ ቅዱስ የሆነው ክርስቶስ ይህን እድል ስለሰጠኝ ይህን ያህል ረዥም ዘመን እንድኖር ከጓደኞቼ መካከል ከብስል ውስጥ ጥሬ እንደሚገኘው ሁሉ ከበርካታ ጓደኞቼ መኖር ከነበረባቸው ሰዎች መካከል እኔም እዚህ እድሜ ድረስ አሁን 68 ዓመቴ ነው። 68 ዓመት እድሜ የሰጠኝ አምላክ እሱ የተመሰገነ ይሁን። ለዚህ ያበቃኝ አምላክ ልጆች የሰጠ አምላክ ለሽልማትም ያበቃ አምላክ የተመሰገነ ይሁን። በተረፈ ግን በህይወት ዘመን ውስጥ ውለታ የዋለ ሰው በሙሉ ልጥቀስ ብትል አይሆንም። እንግዲህ ይህን ሁሉ ነገር ችዬ እንድቀጥል አምሽቼም ተናድጄም ምን ብዬም
በፈገግታና በደስታም ተቀበለኝ ባለቤቴና ጊዜያቸውን በሙሉ ተሻምቼ ለዚሁ ለጥበቡ ስል ተሻምቼ አምሽቼ ከአባት ሊያገኙ የሚገባ የተሟላ ፍቅር የቀነስኩባቸው ልጆቼን አመሰግናለሁ ለከፈሉት መስዋዕትነትና አባታቸው እዚህ ደረጃ ላይ እንዲገኝ የነሱ ማስተዋጽኦ አለበትና እነሱም ሊመሰገኑ ይገባል። በተረፈ ከትምህርት ቤት ጀምሮ እስካሁን ያሉት ጓደኞቼ በሙያው ያሉ ጓደኞቼ በሙሉ ከገሌ ሳይባል ሊመሰገኑ ይገባል። ሶስት ሰዎች ግን ስማቸውን እንዲጠቀስ አይፈልጉም። አይኔን እንድታከም ህንድ ሀገር ድረስ እንዲሄድ ያልጠበቅኩት ብር አዋጥተው ሰጥተውኝ ህንድ ሄጄ ያው ውጤቱ ምንም በቃ ያበቃ ነገር ነው ምንም እናረገው ነገር የለም የሚል መልስ ቢሆንም እዛ ሄጄ ግን እድሉን እንዳገኝ ያደረጉኝ ሶስት ሰዎች አሉ። ቀኝ እጅ የሰጠው ግራ እጅ አየው የሚል ፕሪንሲፕል ያላቸው ናቸው። አንዷ ሴት ነች፣ ከትምህርት ቤት ጀምሮ ጓደኛዬ እህቴ ነች። ሁለቱ ወንዶች ናቸው። አንደኛው ኦፍ ኮርስ ቢነገር ምንም ችግር የለውም አቶ ዘርኡ ገብረ ሊባኖስ ይባላል። የኖርዘርን ስታር ሆቴል ባለቤት ነው መቀሌ። ሁለቱ ግን ስማቸው እንዲጠቀስ የማይፈልጉ ስለሆነ እነሱ ያቁታል፣ ቤተሰቦችም ያቁታል። ስለዚህ እነኚህ ሶስት ሰዎች በተለይ እንዲመሰገኑ ፈልጋለሁ። ሌላው ጓደኛዬ ሰለሞን አስመላሽ ከነ ቤተሰቡ ከታመምኩ ጊዜ ጀምሮ ከፍተኛ የሆነ አስተዋጽኦ ከፍተኛ የሆነ እንክብካቤ የሚያደርጉልኝ ወንድሞቼ ስለሆኑ ሰለሞንና ቤተሰቡ በጣም እንዲመሰገን ፈልጋለሁ። እህቴና ባለቤቷ እንደዚሁ እንዲመሰገኑ ፈልጋለሁ። በተረፈ ግን ተዘርዝሮ ስለማያልቅ በዚሁ ላብቃ። ሌላውን ጠርቼ ሌላውን ስዘነጋ መቀያየም እንዳይመጣ እግዚአብሔር ውለታ ያዋሉልኝ ሁሉ እኔን ያከበሩኝ ሁሉ እኔን የወደዱኝ ሁሉ አሁንም አገር ፍቅር ሲሄድ ቁጭ ብድግ ብለው አክብረው የሚቀበሉኝ ጓደኞቼ ወዳጆቼ እግዚአብሔር ውለታቸውን ይክፈላቸው። እጅግ በጣም አመሰግናቸዋለሁ። እኔን እንዳከበሩኝ አክባሪ ይስጣቸው። ይህንን ነው ማለት የምፈልገው። ጋሽ ኪሮስ ኃይለ ስላሴ ፈጣሪ አሁንም እድሜ ጤና ስኬት እንዲያመጣልህ እኔም ከልብ እመኛለሁ። ያው እንግዲህ እንደ ልጅ ቁጠረኝ። አመሰግናለሁ። የልጅ ምርቃት ይደርሳል ይደርሳል ይደርሳል። በድጋሚ ፈጣሪ እድሜና ጤና ይስጥ ጋሽ ኪሮስ። በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።